ለመወደድ ሁሉም ሰው እንዲያጨበጭብለት ሁሉም ከፍ እንዲያረጋው ሁሉም ፓንድ በወግቻለው ፓሚባለው አንድ ኢየሱስ ብቻ ነው ሰው ያወጣው ሰው ያወርደዋል ብራዘር ተበክዛበር ያወጣ አይወርድም በሉት ማይ ጉድነስ ዛሬ ሰርፕራይዝ አላች አንዳንድ ሰዎች ወንፊት ይዞ በመድሪቷ ላይ ይነሳል ሐዋርያችን የሚያጠራ ወንፊት መጥቷል እዚህ ያለ እኔን አይፈልግም ጉዳዩን ለማስፈጸም ብቻ ነው አለ አገር ላይ መክሰፍት መጥቶ ለምን ነው ቤተክርስቲያን ያላስቆመችው ራስዎ አፈር ይሆናል ለካ ሳያውቁ አጋንንት ማውጣት አለ ሳያውቁ ታምራ ማድረግ አለ ሳያውቁ ትንቢት መናገር አለ አላወቀው ስለዚህ ተመለሱ ይላል እግዚአብሔር ጌታ ሆይ ጌታ እግዚአብሔር ምህረት ፍቅሩ በስቶ ነው ዛሬ ላይ መቆሜ አይ ትንፋሽ መንገዴም በጆቹ የያዘው ሆኖልኛ አቀሜ ኦ ወራት ተቆጠሩ አመታት አለፉ ዛሬም ዘመራለሁ አይ በህይወት እንድኖር ስለፈቀደልኝ አመሰግናለሁ ኦ አቤት አቤት የእግዚአብሔር ምህረት የእግዚአብሔር ቸርነት አቆመኝ ዛሬም ልስገድለት ሰጣችሁና ጌታ የተናገረኝን ሰሞኑን ስታንድ ባይ ነው ወይ በሉ ታጠገባቻለሁ ተዘጋጅታለሁ ወይ እግዚአብሔር ባንተ ሊሰራ ነው የሚሸት ሽታ አለ አጨብጭባችሁ አሜን መጻፋችን ላይ ካለን ጊዜ አንጻር የዘይት አገልግሎት ስላለ ራይ መጻፍ ምራፍ 2 የራይ መጽሐፍ ምዕራፍ 2 እግዚአብሔር የተናገረኝን ከዛ ነግራችኋለሁ ቁጥር 1 ላይ በኤፌሶን ወዳለችው ወደ ቤተክርስቲያን መልእክተኛ እንዲብለጻፍ በቀኝ እጁ 7 ከዋክብት ያዘው በ7ም ወርቅ መቅረዝ መካከል የሚሄደው እንዲህ ይላል ስራህንና ድካምህን ትግስትህንም አውቃለሁ ክፉዎችንም ልትታገስ እንዳልቻልክ እንዲሁም ደግሞ ሳይሆኑ ሐዋርያነን የሚሉትን መምህራንን አሰተኛ የሆኑትን እንዳገኛቸው አውቃለሁ ታግሰህማል ስለ ስሜም ብለህ ጸንተህማል አልደከምክም ዳሩ ግን የምነቅፍብህ ነገር አንተ ህዝብ ስማኝ እግዚአብሔር ያወራኝልን ግን ልንገራችሁ የምነቅፍብህ ነገር አለኝ የቀደመውን ፍቅርህን ትተሃልና እንግዲህ ከወዴት እንደወደክ አስብ ንስሐ ግባ ከወዴት እንደወደክ አስብ ንስሐ ግባ የቀደመውን ስራህን አድርግ ማይ ጎድነስ አለዚያ አመጣብሃለሁ ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ ነገር ግን ይህንን አለ እኔም ደግሞ የምጠላውን የኒቆላውያንን ኒቆላውያን ምን እንደሆነ በኋላ እናያለን የኒቆላውያንን ስራ ጠልተሃልና መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ከፋር ይሄን ቃል ባርክልን በዚህ ቃሉ ስለዚህ ህዝብ ተናገር ደካማ ባሪያህን እንድትረዳኝ ጸልያለሁ የሁሉ ጆሮች ይከፈቱ መጻፍን ያስተውሉ ዘንድ አይምሯቸውን ከፈተ እንደሚል የብዙ ህዝብ አይምሮ ይከፈት የእግዚአብሔር ቤተሰብ ቅዱሳን ወንድሞቼ እግዚአብሔር በዚህ ሰሞን ፕሮግራም ላይ ነበርንና ተትላንት ወዳ ጀምሮ ማታ እግዚአብሔር ተናገረኝ ምን ትላለህ የሚለውን ነገር ማለትም ጥሩ ነው
እግዚአብሔር ይናገራል። አሜን። ከዚህ በፊትም በሐዋርያትና በነቢያቶች በአባቶቻችን ተናግሯል። መልካም መልካሙን መስማት ብቻ ሳይሆን የእግዚአብሔርን ፈቃድ መስማት ይሁንላችሁ። አሜን። አሜን በለኝ። አሜን። የእግዚአብሔርን ፈቃድ የሚሰማ ሰው ይድናል። አረ አሜን ነው ወይ? ብዙ ጊዜ እግዚአብሔር ተናግሯችሁ ያልተመለሳችሁ ዛሬ ማታ መመለስ ይሆንላችሁ። አሜን። ቲካፕሮዛንያስ አሜን ነው ወይ? አሜን። ጌታ ሆይ በሉስቲ። ዛሬ ሰማሃለሁ። ለኔ መልክት አይለፈኝ። እስቲ ደስ ያለው ያጨብጭ በደስታ ስሙ። ብዙ ጊዜ ወንበር ስናሰብራችሁ ቆይተናል። አሁን ግን ጠንከር ያለ ዘመን መጥቷል። አሜን። ለይተ ትበላለ ከፍ ያልክ ሰው ተሆናል። አሜን። ይሁን ከፍታን ያዘው መልክት ራሱ ዛሬ ይናዳል። በባህሪው እግዚአብሔር አልፋ ነው። በባህሪው እግዚአብሔር ኦሜጋ ነው። ያለና የነበረ ነው። እግዚአብሔርን ቀድም እንዳልኳችሁ ማንም እሳት የሚያወርድ አገልጋይ ሰርፕራይዝ አረገው። ራሱ ሰርፕራይዝ አድራጊ ነው። ማንም ሰው ተፍጨርጭሮ እግዚአብሔርን ታምር አርጎ ሊያስደስተው አይችልም። እሱ ታምር አራጊ ስለሆነ በደንብ ስሙኝ። በታምራት ተደንቀን አጋንንት በማውጣት ተደንቀን በትንቢት ተደንቀን ከመንግስተ ሰማይ እንዳንጎል ዛሬ መልእክት መጥቷል። አሜን። ይሁንላችሁ። አሜን በሉ። ዛሬ ምድራችን ላይ በጣም ትልቅ የሆነ አውሬ ደስ ብሎታል፣ ጨፍሯል። ዛሬ ማታ በጊዮን የሚባል ቤተክርስቲያን በዚህ ቅባት ይታረዳል። አሜን። ጮህ አሜን በል። ይታረዳል። ከሰባቱ አብያተ ክርስቲያናት መጽሐፍ እንደሚያስተምረንና እንደምናቀው አንደኛው የኤፌሶን ቤተክርስቲያን። እቺ የኤፌሶን ቤተክርስቲያን ጣዖታት የነበሩባት የኒቆሊያ ትምህርት በጣም ምድሪቷን የበከለ ሰዎች ሁሉ ጭንቅላታቸውን እያዞራቸው ክርስቶስን ወደሚክዱበት ማንነት ሲሄዱ እግዚአብሔር መጣ በዮሐንስ። እዛ ከተማ ላይ አርጤምስ ትመለካለች ኤፌሶን ላይ እና ከተማው በጣዖት የተሞላን የኒቆላውያን ትምህርት አለ፣ ሐሰተኛ አስተምሮ ክርስቶስን የሚያስክድ። ብራዘር ክርስቶስን የሚያስክደውን ዛሬ መትቼል ትወጣል። አሜን። ንገሩት፣ ክርስቶስን የሚያስክድ ጸረ ክርስቶስ ይመታል በሉት። ለሰባቱ ቤተ ክርስቲያን ሲናገር በፊጢሞደሴት ላይ ዮሐንስን ወሰደና የተዘጋ በሚመስል ሰማይ ላይ ሰማይ ከፍቶ አሳየው። ራሱ ይመጣለው። ዛሬስ ኢትዮጵያ ላይ እንዴት ነን? በኢትዮጵያ ላይ ምን ያረግን ነው? ቅዱሳን ምን ያረጋሉ? አገልጋዮች እኛ ምን ያደረግን? የእግዚአብሔርን ሐሳብ ነው የምናገለግለው? እግዚአብሔር ይላል ያለን የእግዚአብሔርን ሐሳብ ነው የራሳችንን ሐሳብ? ወይ ቲፎዞ ለማብጀት ወይ ቲፎዞ ለማከማቸት? ወግቻለሁ ይሄን ከምድሬ። እስቲ ይሰበር በሏን። መቼም ቢሆን ሰው አስደስተ ሰው ይሰቅልሃል፣ ከሰቀለህ ደግሞ ያወርድሃል። አለ አንድ አውጥቶ የማያወርድ እሱ ካወጣ አትወርድም። አሜን። ንገሩት፣ በእግዚአብሔር የወጣ አይወርድም በሉት። ማይክርነስ ዛሬ ሰርፕራይዝ አላችሁ። አንዳንድ ሰዎች ከዚህ በኋላ ኖየው ሱፐር ናቹራል የሆነ ቅባት ላችሁ ላይ ዘታካ ነው። አሜን ነው ወይ? የተለየ ክብር ይመጣብሃል በሉት። አንዳንድ ሰዎች ወንፊት ይዞ በምድሪቷ ላይ ይነሳል። አጥሪ የሆነ ቅባት ይለቀቃል። አማቶና ሴካታ ብራዛኒያ አረ አሜን ነው ወይ? ሰው ያወጣውን ሰው ያወርደዋል። ብራዘር ሲያጨበጭቡልህና ሲያሳደናንቁ ከፍ ሲያረጉ አንድ ቀን ያወርደዋል። ልንገርህ አንተ ቅዱሳን የእግዚአብሔር ቤተሰቦች ወንድሞቼ እና እህቶቼ
እግዚአብሔር ካወጣሽ ማንንም አያወርድሽ። አንድ ሰው ዛሬ ግን ማታ መንፈሳዊ ዓለም ላይ ተመንጭቆ የሚወጣ ይታየኝ። ያዙትና ተወጣላ ተወርድም በሉት። ለዚህ ነው ኤልያስ ያወጣኝ እግዚአብሔር ነው አለ። ተራራ ላይ ሆኖ እኔ አልወርድም አለ፣ እሳት ይወርዳል አለ። 50 ሰዎችንና 50 ለቃውን እሳት ወርዶ በላቸው። አሁን ሊያወርድ ያለውን ጠላት የሚበላ አሜን ነው ወይ? ምን አይነት ኢየሱስ ነው? ደስ የሚል ኢየሱስ። አጨብጭቡለት ለጌታ ክብር። በኢትዮጵያ ምድር ላይ በሰው የወጡ ይወርዳሉ። አትወደውም እንዴ? አሜን ነው ወይ? ያዙትና በሰው የወጣ ይወርዳል በሉት። ይሄ ትልቁ ታላቁ መጽሐፍ ያወጣቸው ወጥተው ቀርተዋል። ይሄ ካወጣ ወጥተህ ትቀራለህ። ከዚህ ውጪ የሆነውን ከምድሬ ላይ አፈረድኩ፣ ፈጣፈጥኩ። ድህነትህን አይተው የሳቁብህ፣ አሮጌ ልብስ ለብሰህ እንደሆነ ስፍራ ያልሰጡ ነገ ኢየሱስ ከፍ ሲያደርጉ ይመጣል። እባክህ አሜን በለኝ። እባክህ የናቀ ሁሉ እግር ስር ይመጣል። ጩና አሜን በለኝ። ያዛርጉትና ዘመኑ ያንተ ነው። ተዘጋጅ በሉት። ሱፐርናቹራል የሆነ አሜን ነው ወይ? የተለየ ክብር፣ የተለየ ቅባት ቻታካሴ። ያዙትና የተለየ ክብር መጥቷል። አሁን እኔ የሚታየኝ ልንገራችሁ፣ ነቢያትን የሚያጠራ ወንፊት መጥቷል። ሐዋርያችን የሚያጠራ ወንፊት መጥቷል። እግዚአብሔር ያለኝን ለአንዳንድ ሰዎች ስንጸልይ ነገርኳቸው። ህዝቤ አገልጋይ ምናምን ህዝቤ አለ እኔን አይፈልግም፣ ጉዳዩን ለማስፈጸም ብቻ ነው አለ። ስለዚህ ነገሩን ያስኩ። ይሄ ቃል ከዛ በኋላ ነው የመጣው። ነገሩን ያስኩኝ። ህዝብ ትቶኛል። የእግዚአብሔር ሴት አለች ዛሬ ትላ ዝም ብዬ ሳለቅስ ነበር። አሰበኝ። ዛሬ ንስሐ ገብተን ነው የምንሄደው። አገልጋው ቅባት ቢፈልግ ለራሱ ለስሙ ፕሮቶኮል አጠባበቁ። ነቢይ ከሆነ ነቢይ፣ ሐዋርያ እኔ ተነብያለሁ፣ ነቢይ ነኛል። ታዲያ እግዚአብሔር ያለውን መናገር አለብን። ህዝቤ እኔን ረስቷል አለ ጌታ። ተመለሱ፣ እንመለስ። አሜን ነው። ብዙ ነገራችሁ የተያዘው ነገራችንን ለማስፈጸም እንጂ ራሱ ኢየሱስን ወድ አይወደኝም ህዝብ ያለ። ትወዳላችሁ? አትወዱም? አንወደው። ጥይት ቢመጣ ተሸሻለ? ስለ ኢየሱስ የሚሞት አለ? አለ? ከስንት ጭንቅ አንድ ቢገኝ ነው። ወስኑ። የቀደመውን ፍቅራችሁን ጥታችኋል ይላል የሰራዊት ጌታ እግዚአብሔር። ወዴት እንደወደቃችሁ አስቡት። ተመለሱ፣ ንስሐ ግቡ። ትንቢት ህይወት እውነት ህይወት አይሆንም። መገለጥ ህይወት አይሆንም። መገለጥ ህይወት አይሆንም። ትንቢት ህይወት አይሆንም። ይሄ መጽሐፍ ሐዋርያ አይፈራም፣ ነብይ አይፈራም፣ ጠቅላይ ሚኒስትር አይፈራ፣ ፕሬዝዳንት አይፈራ። ያየዋል፣ ሊያየዋል። አልፋ ነው፣ ኦሜጋ ነው። ተመለሱ ይላል የሰራዊት ጌታ እግዚአብሔር። ቅዱሳን ጠፍቷል። ትጠረምሳል፣ ራስ ተጠርምሳል። ዛሬ ጠረመሰን እንጠረምሰዋል። ለምን ፍሩትፉል አንሆንም? ለምን የእግዚአብሔር ቤት አይፈራም? ጥያቄ ጌታ ሆይ ለምን አትመጣም? ህዝቤ እኔን አያከብረኝም አለ።
ለራሱ ጉዳይ ነው ስሜን የሚጠራው ስሙን እንኳን ምን ጠራው ለራሳችን ጉዳይ ነው ኢየሱስ ይሄን ስጠኝ አምጣ ብቻ አምጣ ቅባት አምጣ ብር አምጣ ገንዘብ አምጣ እንደዚህ አምጣ እንጂ ልስጥ የለም ልስራ የለም ላገልግል የለም በእውነተኛ የሚያገለግል ሰው ይሄንን ዘመን አልፎ ይሄዳል ብዙ ሰዎች ጥሩ ሰዎች እንዳላቸው አቃለው ግን መልክቱ ባየር ላይ ይለቀቀ ኢትዮጵያ ለምንድነው ለመፍቴ ያልሆነችው ህግ ከጽዮን መውጣት ሲገባው ህግ ከጽዮን ነው የሚወጣው ይላል አይልም አዎ ያስቀጥተን ነበር ህግ ከጽዮን ነው አገር ላይ መክሰፍት መጥቶ ለምንድነው ቤተክርስቲያን ያላስቆመችው ራስዎ አፈር ይሆናል እኔ ፍራት መንፈስ አረገለበትኩ ከተሸሸግንበት ኃጢአት ከተደበቅንበት ካስማ ከተሰወርንበት ኃጢአትና እግዚአብሔር ከመያዝንበት ዛሬ መውጣት ይሆንልን ጡና አመን በለኝ ተወጣ አዎ በዛን ቀን ይላል መጽሐፍ ቅዱስ በስምህ አጋንንት ተላወጣንም በስምህ ትንቢት አልተናገርንም በስምህ ታምራት አላነግርም እናንተ አመፀኞች ከቶ አላወቋችሁም ለካ ሳያውቁ አጋንንት ማውጣት አለ ሳያውቁ ታምራ ማድረግ አለ ሳያውቁ ትንቢት መናገር አለ አላወቋችሁም ምን ማለት ነው እኔን ሳይሆን ጸጋ ስጦታውን ነው የምትፈልጉ ማንኛውንም ሰው አንሰች አሁን ቅባት ትፈልጋል አዎ ኬት እንደሚመጣ ግን አታውቅም አታውቀው ኬት ይመጣል ቅባት ከን ነው የሚመጣው ኬት ይመጣል ተጠላልተን የጎሪጥ እየተያየን አሁን እኮ ለተኩስ ምን ፈላለጋለን እግዚአብሔር ቤት ውስጥ መተማመናችን ዜሮ ሆኖ ስለዚህ ተመለሱ ይላል እግዚአብሔር አሜን ያዙትና እንመለስ በሉት አለ ሞልቷል ማት ቀድም እንደጀመርኩኝ ሳዘልል ዋ ሳትናገር ተወርድና ተብዬ ነው ምነግራችሁ እኔ እንደሆነ አድራጊ ነኝ 100 ሚሊዮን ህዝብ ጠልቶ ጌታ ከተቀበለ አለቀ አጨብጭብና ለጌታ ክብር እሱ ይቀበል አሜን ነው ወይ ይኸውልህ ከዚህ በኋላ የምትነሱ አገልጋዮች ትላንትናኛ ባለፈንበት አሁን በሚታለፍበት አታገለግሉ ልንገራችሁ ዕውቀት ላይኖር ይችላል መጻፍ ላታክት ይችላል ስቆም ግን ግሎሪ አብሮ ይቆማል ጮና አሜን በለኝ የእግዚአብሔር ዳመና ወደ ምድራችን መጥቷል እኔ ማን እንደሆነ አላውቅም አንድ ሰው ላይ ግን ከዛሬ ጀምሮ መውደቅ ይጀምራል ስሙን የሚያስከብሩለት ይነሳል የሚያጠሩ ልጆች ይነሳል ምድሪቷን የሚያጠሩ ይነሳል ቤተክርስቲያንን የሚያጠሩ ይነሳሉ ጮና አሜን በል ጌታ በደጅ ነው ወገኖች አትሞቱም ልንገራችሁ አትሞቱም ግን ክብር ተመልካች ከማድረግ እግዚአብሔር ይጠብቃችሁ አሜን ማሰብ ሌላ ነገር ፈልጎ ነው ዛሬ የመጣው ሞልቷል ትንቢቱ ከዚህ በኋላ ነው የሚለቀቀው እንደው አጣሪ ወንፊት ይዘው በመድሪቷ ላይ ይሄ ጥላቻ ይሄን ኮምፒቴሽን ይሄን ቅናት ምቀኝነቱን የሚነቃቅሉ ቅባታም ሴትና ወንዶች ይነሳል ያዙትና ተዘጋጅ ልትነሳ ነው በሉት ሲካታ ብራዛታ እሰይ አቤት መንፈስ ቅዱስ አጨብጭቡለት እስቲ ለጌታ አክ ኤፌሶን ቤተክርስቲያን ከሰባቱ ቤተክርስቲያን ላይ ምዕራፍ 2 ላይ ይሄ ምዕራፍ ዮሐንስ ራእይ ምዕራፍ 22 ምዕራፍ አለው 22 ምዕራፉ ላይ ከሁለተኛው ምዕራፍ ጀምሮ ለቤተ ክርስቲያን የተጻፉ ጽሑፎች አሉ። ጥሩ ጥሩ የተጻፈላቸው አሉ ግን ደግሞ ጥሩ ጀምረው መጥፎ ያደርጉ አሉ። ጥሩ ጀምራ ነበር ግን ፍቅሯን አስጣላት። የኒቆላውያንን ትምህርት አልተቀበለችም። ሐዋርያነን የሚሉትን ለይታ አውቃለች። ያሰተን ነገር ነጥላ ታውቃለች ግን ፍቅር ጥላለች።
የጌታን ፍቅር የቀደመውን ፍቅር እግዚአብሔር ምን እንደሚያደርግ ልንገራችሁ። ጻፉና ያዙ። መጀመሪያ ሲያጠራ ቤተክርስቲያን ውስጥ ጭንቅ ያመጣል። እንዲው አልጋ አልጋ እንደሆነ ይከተልስ ቅባት እንዲው አይመጣም። አሁን አሁን የምናየው የጸጋ ስጦታ ነው። እኔም እግዚአብሔርም ሴት ሰንበድም የት የጸጋ ግሎሪ ግን አለ። ዳመና ከኋላ የሚመጣ ዳመና አለ። ዝናብ ያዘለ ዳመና እዛ ውስጥ አምላክ ያስገባች። ለኢትዮጵያ ቤተክርስቲያን እንዲበል ብሏል እግዚአብሔር። የቀደመውን ፍቅራችሁን መልሱ። ያዙትና እንዲው አይቀጥልም በሉት። የቀደመው ፍቅር ከወዴት እንደወደቀ አስብ። ወድቀዋል። ኤፌሶን ወድቃለች። የኤፌሶን ቤተክርስቲያን ወድቃለች። ወዴት ነው ወደቀችው? አንተ የምትተኛ ንቃ፣ ከሙታንም ተነስ። ክርስቶስ ተነሱ። ከተኛንበት እንንቃ። ከወደቅንበት ትንቢታችሁ ለምን ዘገየ? ትንቢት ተናጋሪው ውሸት ሆኖ አይደለም፣ እኛ ጋር ነው። ራይ ተናጋሪው አመጦ አይደለም። እኔ ለመንፈስ ካልመጣ ለነግርህ 20 አመት ሙሉ እና 21ኛ አመቴ የመጣውበት መንገድ አስተምሮኝ አልናገርም። ለምን? ከእግዚአብሔር ጋር እጣላለሁ። የመጣውን ግን ለቅላለሁ። አሜን። ስለዚህ ዛሬ የመጣው ይሄ ነው። ይሄ መሰበክ ተጥቷል ቀርቷል። ማራናታ ኢየሱስ መምጣቱን አደብዝዞብናል። ሰይጣን ወጋው። አሜን። ይሰበር በኢየሱስ። ቤተክርስቲያን እንዴት ነች? ጥሩ ነው። ማት ሰው አላችሁኛ? ከአምስት ነው የጀመርን አይደል? ጋሽዋይስ አምስት ሆነን ቤት ውስጥ ጀመርን። እናንተ ሁሉ መጣችሁ። ክርስቶስ ተኮር ያለውን አገልግሎት ከምድራችን ላይ ይነቀላል። እስቲ አሜን ነው ወይ? ኢየሱስን የማከብር ትምህርት ሁሉ ይቆማል። ይኸው ጌታ ምስክሬ ነው። ራሱ መንፈስ ቅዱስ ያስቆመዋል። ለምን ብትል ቤተ ክርስቲያን ቤቱ አይደለም፣ አንተ ነህ። በተለበጠና ባልተለበጠ በሸራ ውስጥ እኩል ነው መንፈሱ የሚመጣው። ቤተ ክርስቲያን እኔና አንተ ነን። አንተና እኔን የሚያፈርስ ከሆነ እሱን ያፈርሰዋል። ለዚህ ነው መጽሐፍ ቅዱስ ቤተ ክርስቲያንን የሚያፈርሰውን እሱን አፈርሰዋለሁ አለ። ለዚህ ከምድራችን ላይ ዝም ብሎ የሆነ የሚሸዋወድ እንቁልልጮ የሚል ጨዋታ ያለበት ድብብቆሽ ያለበት አገልግሎት ሊቆም ነው። መጽሐፍ ቅዱስ ንስሐ ግባ አለ። አሁን ከወዴት እንደወደቅ፣ መጀመሪያ የቀደመውን ፍቅር ትተሃል፣ ሁለተኛ ከወዴት እንደወደቅ አስብ፣ ሶስተኛ ንስሐ ግባ። አቤት መልእክቱ! ወንጌል ይሰበካል። እና አናንያና ሰጲራ በነበሩበት ጊዜ እኮ አዲስ ኪዳን ነበር ብራዘር። ሐዋርያ ሥራ ላይ አናንያና ሰጲራ ምዕራፍ 5 ላይ አመጡና የመሬት ሽያጫቸው ግማሹን ገምሰው የራሳቸው ነው። እንግዲህ ግን አታለሉ መንፈስ ቅዱስ። አታላዮች የበዙበት ዘመን አጭበርባሬ ወጋው። ከምድራችን ላይ እውነተኛ የሆኑ አገልጋዮች ይነሳሉ። ልስጥ እኮ ትችላለህ። ሰውናና ለትስ ግን ተመለስ። የሳታችሁ ካላችሁ ተመለሱ። በዛው ያከረመህን ዛሬ ነቅየዋለሁ። አሜን። ጡና አሜን በል። አሜን። ያው ደስ ብሎ ያስከውን ነገር ከጅ አስጥያለሁ ዛሬ። አቤት አቤት! ሰይጣን ተቃጠለ። አንድ ወንድ የሆነ ሰው አጨብጭቡ ለጌታ ክብር ይስጥ። አፈረሱ የቤተክርስቲያንን ኢሜጅ የሚያጠፋ አገልግሎት ሞዶን ፒክቸሯን የሚያበላሽ። አሁን ልንገር፣ እግዚአብሔር ተናግሮኛል። በዓለም ላይ ያሉ መንፈሳዊ አክቲቪስቶች የሚቆሙበት ዘመን መጥቷል። በደንብ ቅረጽ። መንፈሳዊ አክቲቪስቶች ለእግዚአብሔር ቀንተው የሚመስሉ ግን አገልጋይን ወንድማቸውን የሚያርዱ በጌታ በኢየሱስ ስም ከምድሩ ላይ ሰብራል። ከምድሩ ከዓለም ላይ መትቼዋለሁ። የመንፈስ እሳት ብታወርድ ከእግዚአብሔር ለእግዚአብሔር አትቀና። ይሰጥ ትናገራለ። ሁሌ ግን ሰንበድን እየተከታተልክ ዘማሪ ገለይ እያልክ ነብይ ገለይ እያልክ ሐዋርያ ፓስተር ገለይ እያልክ በደለቃም አይደለም
ምህረት አድራጊ ነው። ያዙትና አባት ምህረት አድራጊ ነው በሉት። ምህረት ባረግ ኖሮ ይሄን መልእክት ለእናንተና ለኔ አይናገረንም። ለይቱ ማከማቻ ያረጉትን ያፈርስባችሁ። ሳይበሉ ይሞታሉ። አሜን። ሳይበሉ ይሞታሉ። ታያላችሁ። ሳይበሉት ወንድሙን ለአዛብ ለማምኑ ዘውጭ አርገብግቦ የኢየሱስን ፒክቸር ያጠፋል። ወጋው። እስቲ ይፍረስ በሉ። ደስ አላለውም ጌታ። መንፈሳዊ አክቲቪስቶች አለኩ አይደል? አሉ። ስለ ነብይ ገለይ፣ ስለ ሐዋርያው፣ ስለ ፓስተር ገለይ፣ ስለ ዘማሪ ገለይ ተናገረኝ አይሉም ሲጀምር። የእገሌ የተባለው እንደዚህ ወጋው። የኤፌሶን ቤተክርስቲያን ፍቅሯን ጥላለች አለ። የኢትዮጵያ ቤተክርስቲያን እንዴት ነች? ዛሬ ጥያቄ ከተጨባጩ ጥያቄ ይዘን ወደ ቤታችን እንሄዳል። ይሄ ይሰበካል። በዚህ አመት ይሰማል። ተመለሱ ስራው ጌታ የሚል ስብከት ይሰማ እንዶ 10 ሰው ይሰማ ሰው 1 2 3 4 5 6 ለዚህ ሁሉ 7 ሰው ተመለሱ የሰራው ጌታ እግዚአብሔር ወደኔ ጥላቾኛል ፍቅራቾን ጥሏል የሚል ስብከት ብዙ ቦታ እንሄድ ይሆናል። አይሰበክም። ለዘሩባቤል የተባለው ተራራ ይፈርሳል። አሜን። ይፈርሳል፣ ይፈርሳል። በቃ ወደ ቤት ተይዳለ። ግን የሚፈርስ ነገር የለም። እግዚአብሔር ያሻግራል። አሜን፣ አሜን። 2011 እንደለፈ 2012 መምጣቱ ግድ ነው። ዘመኑን የምትዋጀው ግን አንተ ነህ። እንዳይሳከሩ ልጆች እስቲ አሜን ነው። አሜን። አቆረፋችሁ። ጌታ ይባርካችሁ። ታቦቱ ከተማረከ በኋላ ምንም ማረግ አልቻሉም። ታቦቱ ሲማረክ ታቦቱ ከተማረከ በኋላ ወሰዱት ፍልስጤማውያኖች። ታቦቱ ላይ ያለው ክብር ይያለ ዳጎንን እና ታቦቱን ፍለፊት አስቀመጡት። ራሱ መዋጋት ጀመረ። ባዛጦን ገባ። ራሱ መዋጋት ጀመረ። እላው ላይ ያለው ክብር ገባና አዛጦን ላይ ገባና መታቸው። በባጭ መታቸው። መዋጋት ጀመረ። ግን አንድ ነገር ሆነ። አቢዳራ ቤት ሲገባ ያቢዳራ ቤት ተባረከ። ልባርክ ዛሬ በክብር አንተ ቤት ይግባ። ኢየሱስ አንተ ቤት ይግባ። አዎ በሩን ክፈትለት። ካንሰር አንተ ላይ አይሰራም። HIV አይሰራም። ሐኪም የማይችለው በሽታ አንተ ላይ አይሰራም። ኢየሱስና ሌላ ችግር አብሮ መኖር አይችልም በሉት። አጠገባቻለሁን ሰው አቤት። 3 ሚስት 4 ሚስት ለሚያገቡ ወዮላቸው። አቤት እያመነዘሩ ለሚያገለግሉ ወዮላቸው። አቤት እየሴሰኑ ለሚያገለግሉ ወዮላቸው። አቤት እየሰረቁ ለሚያገለግሉ ወዮላቸው። እግዚአብሔር ምድሪቷን አጠራለሁ ይላል የሰራው ጌታ። አሜን። ህዝቤ ተመለስ ይላል እግዚአብሔር። አሜን። እንደ እግዚአብሔር ሰው ስሙኝ። እኔንም ነው እናንተንም እኔንም እንመለስ። ጥሩ ነው። እንሻገራለን፣ እናልፋለን፣ እናያለን። እቺን መልእክት ግን ያዟት፣ ጻፉና ዛሬ ስንት ነው? 19 የዮሐንስ ራእይ ምዕራፍ 2 ቁጥር 1 ጀምሮ ለኤፌሶን የተጻፈው መልእክት ቅርብ ጊዜ እግዚአብሔር መልእክት ያረጋል። ማርታ አይደለም እነግርባችሁ፣ ድምጽ ነው። እንዳንድ ሰው ሲያጠናም ሲያመናፍስ እግዚአብሔር እንዲህ አይነት አምላክ አይደለ። አረ ድብና አርጎ ነው። እግዚአብሔር በህዝቡ ቀልድ አያውቅም። በተለይ አገልጋዮች የሆንን ከኔው ጭምር እግዚአብሔር ይርዳን። አሜን። ህዝቡማ በቃ አሜን ነው ህዝቡ። አገልጋዩ ግን አቤት ኢየሱስ ጌታ ነው። ይቀደም
አፍነንና ፊናስ የሞቱት እኮ በቤተ መቅደስ ውስጥ ያመነዘሩ ነው። ከቤተ መቅደስ ውስጥ ከሚያጸዱ ሴቶች ጋር ይተኛሉ። ከውጭ ግን ህዝቡ የሚያገለግሉ የካህን ልጆች የኤሊ ልጆች ይላቸዋል። ውስጡን ቆለ ተበላሽቷል። አንድ ቀን መጣ እያዩ ሳሙኤልን አስነሳ። እያዩ ለካ ዝም ያላቸው ሳሙኤል እስከሚያድግ ነው። እግዚአብሔር እንዲህ ብሏል፣ ዝም ያልኩት ሰዎችን እያሳደኩኝ ነው። ለእግዚአብሔር እደጉለት እንጂ አትደጉበት። አሜን። ያዙትና ለእግዚአብሔር እደግ በሉት፣ ግን አትደግበት። አቤት መንፈስ ቅዱስ ደስ እንዳለው የደከማችሁ ንስሐ ግቡ። በቃ ለምዶኛል አለ እግዚአብሔር ህዝቡ። ይኸው ጌታ ምስክር ጋሽ በይሳ ነግሬዎታል። ለሳቸው ነው የነገርኩት፣ የቤተ ክርስቲያን አባት ስለሆነ ድምፅ መጣ። ምን ላድርገው? ህዝቤ ለምዶኛል፣ ህዝቤ እኔን አይፈልግም፣ ስጦታውን ነው የሚፈልገው። የራሱን ጥቅም ያባርራል ህዝቤ። ምትመጡት ስለ ገንዘብ ምን መጣው? ቅባት ሼር ለማድረግ ቅባቱን ተቀብለን ደግሞ ለመነገድ መከራ መቀበል አንፈልግ። በጌታ በኢየሱስ ስም ከኢትዮጵያ ምድር ይመታ። ይጠቅመናል፣ በደንብ ነው የሚጠቅመን። አንድም ቦታ ላይ እኔ ጆሮዬን ደቅኜ በሙሉ ሰማለሁ የለም። እግዚአብሔር ተቸግሯል እልፍ አንልም። ወደ ሱፐር ናቹራል እየመጣ የሚገሰግስ ከአመት ከሁለት አመት ከአንድ አመት ከሁለት አመት በኋላ እየገሰገሰ እየጨመረ የሚሄድ ነገር የለም። ትንቢቱ ይመጣል፣ ተይዘናል። መገለጡ ይመጣል፣ ተይዘናል። ስማችን ይጠራል፣ ተይዘናል። ራዩ ይመጣል፣ ተይዘናል። ምንድን ነው ሲባል ክርስቶስ አዝኗል። ዛሬ ያዘነው ክርስቶስ ወደ እኔና ወደ እናንተ ይመለስ። ታያላችሁ። ጠይቁ። ይህም መልእክት ተንበርክካችሁ ብዙ የእግዚአብሔር ሰዎች እንዳላችሁ አውቃለሁ። ነቢይ መስፍን እውነቱን ነው ወይ ጌታ ሆይ ብላችሁ ጠይቁ። ለእናንተ ራእይ ያሳያል። ግን ምድሪቷ ላይ እግዚአብሔር አጠራለሁ ብሏል። ኢትዮጵያን ያጠራታል። እስቲ አሜን። ማት ነገር ኖሯችሁ ኢየሱስ ከሌላችሁ ባዶ ናችሁ። ሁሉ ነገር እግረ መንገድ ነው። ሁሉ ነገር ያልፋል። አቤት ንቀቱ፣ አቤት ትቢቱ። ኢየሱስ እኮ ይሁዳን እግር አጥቧል። እኔ ዛሬ እኔ እናንተን እያገለገልኩ በዚህ ቃል ኖር ይሆን? ጌታ ይረዳኛል። እግራችሁን አጥባለሁ። ልዩ ከማርስ የመጣን እንመስላለን አገልጋዮች። ጌታ ይባርከን። ከማርስ ኢየሱስ ጌታ ልዩ ነን። በቃ አትንኩኝ። እርምጃችን ትላንት እኮ ቀዳዳ ጫማ ጠጠር እያስቸገረን ያለን ሰዎች ያለፈን ሰዎች ዛሬ በቃ ስንቀይር ልብሳችን ጌታ ሲያከብረን በቃ መንፈሳዊ ነገር ይሄ መስሎ ነው። ወጋው ከምድሬ ላይ ይሰበር በኢየሱስ። መቼም ቢሆን በኢየሱስ ላይ አይቆራም በሉ። ታጠገባቻለሁ። ክብሩን ያዘብን ይሄ ነው ወገኖች። የኔ በጣም አንበሳም ሆኖ እግዚአብሔር ሲናገረኝ በእውነት ነው የምነግራቸው። እናንተ ነው እንዲ አርጎ በሆነ መልእክት መሸኘት ይቻላል። የሚጠቅማችሁ ግን ይሄ ነው። እኔም ደግሞ ያንኛውን ልናገር ብል እያዛለሁ። ዝም ብሎ ነው። ትላንትና አንድ ጫማ መቀየር ያቃተው ዛሬ 50ና 60 ጫማ ሲቀይር እግሩን በሚያምን ሰው ላይ እግሩን ያለሰው። ወጋው ይሄን መንፈስ። አሜን። ይፍረስ በጌታ በኢየሱስ። አንድ ሰው መውደቁን የሚያሳውቀው መቼ እንደሆነ ልንገራችሁ። የተነሳበትን ሲረሳ ሁሌ ነግራችኋለሁ። እኔ ወና ቤት ተኝቻለሁ። ምን ታመጣላችሁ? ለቅሶ ቤት ሄጄ ለቅሶኛ መስዬ ርቦይ ለቅሶ ቤት በልቻለሁ። ያን ድረሳለሁ። ዛሬ ደግሞ የማንም ፋይፍ ስታር ላይ ተኛው
ያን ሆነ ያው ኢየሱስ አልተለወጠ። አጨብጭብና ለጌታ ክብር። አመን ነው ወይ? እኔም አንድ እንጀራ በላለሁ አንቺ ምንድን? ምንም ልዩነት የለም። እኔም ሰውነት አለ፣ ግን መንፈሳዊ ነገር ሊለያይ ይችላል። ሚለያየው ያ ነው። ግን ምን ያስኮፍሳል? የሚያስኮፍስ ነገር፣ ፍቅርን የሚያስጥል ነገር። ትላንትና የት ነበር ማቀሽ ምናምን፣ የት ነበር ማቀሽ የሚያስብል ነገር የለም። ይህን መንፈስ ወግቸዋል። አቤት ሰማይ ደስ እንዳለው ይህን መላእክቶች በዚህ እግዚአብሔር ልንገራቸው፣ እግዚአብሔር አምጧል። ማን ይናገርልኝ? ማን ነው የሚመልስልኝ? ሁሉም ለመወደድ፣ ሁሉም ሰው እንዲያጨበጭብለት፣ ሁሉም ከፍ እንዳረገው፣ ሁሉም ፓንድባ ወግቻለሁ። ፓሚባለው አንድ ኢየሱስ ብቻ ነው። ለሱ ብድግ ብለ እልልታ ጭብጨባ ስጠው። አቤት የሚባልለት ፓ የሚባልለት የሚያስገርም የአልፋ የሆነው ኦሜጋ የሆነው ለኢየሱስ ድገምና ክብር አምጣለት። አንድ ደቂቃ ብቻ ቁጭ በሉ። ከመጽሐፍ ቅዱሳችን ላይ ያው እግዚአብሔር እንደዚህ ይላል በሉት፣ ያዙትና አስተውል። ይሄ ቀን እንዳልፍ፣ ይሄ ዘመን እንዳልፍ። ይኸውላችሁ ወገኖቼ፣ እንደው አትታለሉ። እውነቱን ልንገራችሁ፣ እኔ እግዚአብሔር ሰው ነኝ። እውነቱን ልንገራችሁ፣ አትታለሉ። መንፈሳዊ ነገር እዚህ ውስጥ ነው ያለው፣ አምናለሁ። ግን ይሄ እዚህ ውስጥ ያለው ጌታን ማስደሰት አለበት የለበት? እኔ እንደፈለገኝ፣ እኔ እንደውም ቀላል ነኝ ለሰው፣ ልክ ነው፣ ምንም አላካብድም። እዚህ ውስጥ ግን የሚነካውን ነገር የመጣብኝ እንደሆነ በቃ ከታረጋለሁ። ያኔ ነው ጠቤ። መንፈሳዊ ነገርን የሚያስመታብኝ ነገር ካለ ማንም ሰው ከልዩ የሆነው ኢየሱስ ብቻ። እሱ ልዩ ምንም። እንደውም ኢየሱስ ራሱ ገርም ይለኛል። እስቲ እንደው ቢያጣ ቢያጣ ቀራጭ ቤት ይገባል? ዘኪዎስ ቤት ቀራጭ ቤት? ኢየሱስ ቀራጭ ቤት ገብቶ እራት እበላለሁ። አይገርምም? እራት እበላለሁኝ ዛሬ ከአንተ ጋር። ሰውየው እኮ በመቅረጥ የተው ኃጢአተኛ ነው። በዛን ዘመን በብሉይ ኪዳን ዘመን ለምጻም፣ ደም የሚፈሳት፣ ቀራጭ ኃጢአተኞች ናቸው እነኛ የተባሉት። ወደ 8-9 እንደዚህ ይወጡት እና ከከተማ ውጭ እንደውም ቀራጭ ከሆነ ብር ስላለው ብር እየሰጠ ለጻፍትና ለፈሪሳውያኖች በገንዘብ ይዟቸው ነው እንጂ ማንንም አስር። በኋላ ኢየሱስ አንተ ጋር ነው ምገባው። አይ ጌታ፣ የት ቀራጩ ቤት? የት ኃጢአተኛው ቤት? እንደውም ፈሪሳውያኖች ከኃጢአተኛ ጋር እንዴት ይበላል? አይደለም የእግዚአብሔር ሰው አሉት። እንዴት ከኃጢአተኛ ጋር ያወራል? ሲሄድ አመንዝራ ጋር፣ ከአመንዝራይቱ ጋር ይሄዳል። አመንዝራይቱ ከእናንተ መካከል ድንጋይ ያዛችሁ? አዎ። ከእናንተ መካከል ኃጢአት የሌለበት ይውገራት። እያንዳንዷ ችግሯን ስለምታቅ ድንጋዋን እየጣለች ቀስ ብላ፣ እሱ ጽፎ ቀና አስቂል የሉም። ምናልባት አብረዋት ያሉ እዛ ምናልባት ሊኖር ይችላል። መዋረዳችን ነው የሰው እየመገለጥ አለው ብለው ነው መሰለኝ ድንጋያቸውን ቁጭ አድርገው ሁሉ። ከዛ ልጄ ሆይ ደግመሽ ኃጢአት ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ፣ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረዱብሽ የሉ ምን አላት። እርሷም ጌታዬ ሆይ አንድስ እንኳን አለችው። ኢየሱስም እኔም አልፈርድብሽም፣ ሂጂ ካሁን ጀምሮ ደግመሽ ኃጢአትን አትስሪ አላት። አጨብጭቡ እስቲ ለጌታ እንዲህ በሉት፣ ኢየሱስ ፈራጅ ሳይሆን በሉት መላሽ ነው። ዛሬ የሚናገረን እንመለሳለን። እስቲ እመለሳለሁ በሉ። አንድ የገላትያ ሰዎች ይመስል ክርስቶስ በመስቀል ላይ ተስሎ አዚም ያደረገብንን ከኢትዮጵያ ምድር ወግቼዋለሁ። ጩና አሜን አፍርሼዋለሁ በኢየሱስም።
የመጀመሪያ መዳኔ ልስታቸው የማስተዋል ጸጋ ይግባባል። ዲሰርኒንግ ስፒሪት ዲሰርን የምናረጋግበት ስፒሪት የመረዳት ባለ ጠጋ ያደርጋችሁ። ምን ነው አሜን አይባል? ሀብት እኮ ኢየሱስ ነው። አንተ እንዴ ኢየሱስን ካስተዋልከው እኮ እሱ ምሳ ይሆናል፣ እሱ ራት ይሆናል። አሜን ነው ወይ? እሱ ይለበሳል፣ እሱ ይበላል። አሜን ነው ወይ? በኢየሱስም ሀብቱ ኢየሱስ ይግባብ። ኢየሱስ ካለ በቂ ነው በሉት። ያዙትና በኢየሱስ ውስጥ በሉት ሁሉ ነገር አለ። ብራዘር እግዚአብሔር ቤት ይግባ እንጂ ሙሉ ነው ቤትሽ። ያቺ ሴት ባለዳ መጥቶ ገንዘብ አምጪ እዳን ክፈይ እያላት ልጆቿን ባሪያ ሊያረግ የነበረ ሰውዬ የእግዚአብሔር ሰው ገባ። ገባና ዘይቱን አምጪ ማሰሮ ሰብስቢ አለ። ባዶ ነገር በባዶ ነገር ገብቷልና ሙሉ ይሆናል። ዛሬ ባዶ ነገር ሙሉ ይሆናል። ገብቶልሃል፣ ሙሉ ይሆናል። ንገሩት፣ የገባው ጌታ ያበረክትልሃል በሉት። ብቻ ኢየሱስ ቤት ይግባ። ልባርካችሁ። ማንም አይግባ፣ ጌታ ቤታችሁ ይግባ። ልባርክሽ። ማንም አይግባ፣ ስራሽ ላይ ኢየሱስ ይግባ። ልባርክ። ማንም አገልግሎት ላይ ይታይ፣ ኢየሱስ ይታይ። ሀብት እሱ ነው፣ ሀብት እሱ ነው። የኢትዮጵያ አገልጋዮች የሆንን እኛ ሀብታችን ኢየሱስ ከሆነ በሄድንበት ተጽዕኖ አምጪ ነው የምንሆን። በጣም ባለጠጋ እንድትሆኑ ትፈልጋላችሁ? ብርን አትፈልጉ። ለዚህ ነው መጽሐፍ ቅዱስ ጽድቅና ምኑን ሌላው ምን ይላል? የሚከተለውን እየፈለግን እኮ ነው ጌታን የጣልነው። ዛሬ ወደ ጌታ መመለስ ይሁንልን። መልሰን እንመለሳለን አይደል? ዳዊት አንድ ጊዜ ምን አይነት ግርም የሚል ገራሚ ነው ምን እንዳለ ታውቃለህ? ቅዱሱን መንፈስህን ብሩ ያው ሀብቱ ያው ንግስና፣ እባክህ እግዚአብሔር እባክህ ቅዱሱ መንፈስህን ከኔ ላይ ልባርካችሁ፣ ቅዱሱ መንፈሱ ከእናንተ አይሂድ። ልባርክሽ፣ ቅዱሱ መንፈስ ከአንቺ ላይ አይሂድ። ቅዱሱ መንፈስ አባቴ ኢየሱስዬ፣ መንፈስ ለጊዮን፣ መንፈስ ለኢትዮጵያ፣ መንፈስ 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 አይድ መንፈስ ቅዱሱ መንፈስ ቅዱሱ መንፈስ አባዬ አባዬ ቅዱሱ መንፈስ ቅዱሱ መንፈስ አይድ ወደ ምድራችን ተመለስ። ጌታ ሆይ ጌታ ሆይ ጌታ ሆይ ጌታ ሆይ አባ አባ ቅዱሱ መንፈስ አይድብን። ያስመረሩት ጊዜ ተማረረባቸው ይላል ቅዱሱ መንፈስ። ጌታ ሆይ ጌታ ሆይ አይድብን። እግዚአብሔር መንፈስ እንዲህ ይለኛል፣ ህዝቤን አስገርመዋለሁ። ሄላርዶ ለምንድን ነው አልኩት። ይሄ ቃል ለምንድን ነው የተሰጠኝ? ፊቴን ልመልስ፣ ላልታወቁት ልገልጥላቸው ራሴን እመጣለሁ ይላል። በሰው ስፍራ ለሌላቸው ራሴን እገልጣለሁ ይላል። በማንም ዘንድ ስፍራ ላይኖር ይችላል፣ እግዚአብሔር ራሴን እገልጣለሁ ይላል። ያልተጠበቀ ነገር በምድሬ ላይ አደርጋለሁ ይላል። ሸላባሴ ካታዶ ፌንታ ብራዛቶ ዘንቶ ብራሳ ካቲቬን ያሞራሳታ ህዝቤ በእኔ ትገረማለህ ይልሃል እግዚአብሔር። ዘመን አመጣውልህ ይልሃል ለሰራዊቱ ጌታ እግዚአብሔር። ሽናቶ ፕራዲ ይናሶ አስገርመሃለሁ፣ ርስቴን ለማላገጫ አሳልፍ ያልሰጥም ይልሃል። ሽናኮ ራዲያ አንተ ግን ፊቴን ፈልግ፣
ደጀን ጠና እኔን ከሌላ ነገር አስበልጣህት ይላል እግዚአብሔር። ሻናቶ የእግዚአብሔር ምህረት ፍቅሩ በስቶ ነው ዛሬ ላይ መቆሜ። አይ ትንፋሽ መንገዴም በጆቹ የያዘው ሆኖልኛ ቀሜ። ኦ ወራት ተቆጠሩ አመታት አለፉ ዛሬም ዘመራለሁ። አይ በህይወት እንድኖር ስለፈቀደልኝ አመሰግናለሁ። ኦ አቤት አቤት የእግዚአብሔር ምህረት የእግዚአብሔር ቸርነት አቆመኝ ዛሬም ልስገድለት።